የተሽከርካሪ በገበያ ውስጥ ከምታገኙአቸው የኤሌክትሪክ መኪኖች መካከል ተወዳጅ የሆነው ነው Volkswagen ID6 ይባላል። በዛሬው ምሽታችን የተሽከርካሪ ላይ ስለተገጠሙለት ፊቸሮች እንዲሁም ከዚህ በፊት የተለያዩ የኤሌክትሪክ መኪኖች ላይ ሪቪው የሰራን ሲሆን የተሽከርካሪ ከነዚህ መኪኖች ጋር ሲነጻጸር ምን ጥሩ ጎን አለው እንዲሁም ምን መጥፎ ጎን አለው የሚለውን በስፋት እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። Volkswagen ID6 መኪናው ከ2021 ዓ.ም ጀምሮ እየተመረተ የሚገኝ ሲሆን መኪናው የሚገጣጠመው በቻይና ነው። የተሽከርካሪ የሚገጣጠመው በVolkswagen እና በሲያ ካምፓኒ እንዲሁም በVolkswagen እና በፋው ካምፓኒ። እነዚህ መኪኖችም Volkswagen ID6 Cross እና ID6 X በመባል ይታወቃሉ። የተሽከርካሪ ቦዲ ታይፑ SUV ከሚባሉ መኪኖች መካከል የሚካተት ሲሆን የተሽከርካሪ 70 ሰው መጫን የሚችል የቤተሰብ መኪና ነው። እነዚህ መኪኖች ኢትዮጵያ ውስጥ በስፋት የሚገኙት Cross ሞዴል ሲሆን በዛሬው ምሽታችን በስፋት የምናየው ስለዚህኛው ሞዴል ነው። የተሽከርካሪ የተገጠሙለት መብራቶች LED መብራቶች የተገጠሙለት ሲሆን ዲዛይናቸው ከትሪም ሌቭል ልዩነት አላቸው። እዚህ መኪና ላይ የተገጠመለትም ዴይታይም ራኒንግ ላይት ለየት ያለ ዲዛይን ያለው LED ዴይታይም ራኒንግ ላይት ተገጥሞታል። ከመኪናው መብራቶቹም ወረድ ስናል የተሽከርካሪ የፍተኛው ገጽታ ላይ በዛ ያሉ ፓርኪንግ ሴንሰሮችና ካሜራዎች የተገጠሙለት ሲሆን ይህም መኪናው በቀላሉ ፓርክ ለማድረግ ያግዘዋል። በከተማው ውስጥ እነዚህ መኪኖችን በተለያዩ የከለር አማራጮች አይታችኋቸው ሊሆን ይችላል። በብዛት ግን ክሮስ ሞዴሉ ዝም ያሉ ካለሮችም ማለትም ሰማያዊውን እንዲሁም ነጩን አስተውላችሁ ሊሆን ይችላል። ሌሎቹ ደግሞ ቦግ ያለ ካለሮቹ በሲያክ ሞተርስ የሚገጣጠመው ኤክስ ሞዴሉ ላይ በስፋት የሚገኙ ሲሆን መኪኖቹ እንደተገጣጠሙበት ካምፓኒም የካለር ልዩነት አሏቸው። መኪናው የተገጠመለት ስፖኪዮ ከቦዲው ካለር ጋር ተመሳሳይ ካለር ያለው ስፖኪዮ የተገጠመለት ሲሆን ኤም ስፖኪዮ ላይ ኤልኢዲ ፍሬቻ መብራትና 360° ካሜራ ተገጥሞልታል። የተሽከርካሪ ላይ የተገጠመለት ጎማ 235/50 ሲሆን መኪናው ሰፋ ያለ ጎማ የተገጠመለት ሲሆን ይህም መኪናው በምቾት መጓዝ ያስችለዋል። መኪናው የተገጠመለት ቻርኬ በቀላሉ አየር መሰንጠቅ የሚችል ዲዛይን ያላቸው ባለ 20 ኢንች የአሉሚኒየም ቻርኬ ተገጥሞልታል። የተሽከርካሪ ስታሽከረክሩ በምቾት መንገዳቸው እንድትጓዙ የተሽከርካሪ ላይ ለፊተኛው ሚክፈርሰን ሰስፔንሽን የተገጠመለት ሲሆን ለኋለኛው ደግሞ ባለ 5 ሊንክ ኢንዲፔንደንት ሰስፔንሽን ተገጥሞልታል። መኪናው የተገጠመለት ፍሬን ሲስተም ለፊተኛው ቬንቲሌትድ ዲስክ የተገጠመለት ሲሆን ለኋለኛው ደግሞ ድራም ዲስክ ተገጥሞልታል። ይህም በገበያ ውስጥ ከሚወዳደሩት መኪኖች ትንሽ ወረድ የሚያደርገው ሲሆን ምክንያቱም አብዛኞቹ በአሁን ሰዓት ለገበያ እየቀረቡ የሚገኙት የኤሌት መኪኖች አብዛኞቹ አራቱን ጎማቸው ላይ ዲስክ ብሬክ የተገጠመላቸው ስለሆነ ነው። ይህም ተሽከርካሪ ላይ የተገጠመለት እጅ ፍሬን ኤሌክትሪካሊ የሚሰራ ነው። መኪናው አጠቃላይ ርዝመቱ 4.8 ሜትር ሲሆን ስፋቱ ደግሞ 1.8 ሜትር ነው። እንዲሁም የመኪናው ቁመት 1.6 ሜትር ሲሆን መኪናው ከመሬት ያለው ከፍታ 152 ሚሜ ነው። ይህም በገበያ ውስጥ ከሚወዳደሩት መኪኖች በመናወዳደርበት ጊዜ ጥሩም መጥፎ የሚባል አይደለም፣ መሐከለኛ ነው። ወደ መኪናው የኋላ ገጽታ ስንሄድ የመኪናው የኋላ ገጽታ የሚያምር ዲዛይን ያለው ሲሆን የተሽከርካሪ ከላይ አነስተኛ ስፖይለር እናገኛለን። የመኪናው የኋላ መብራቶቹም ለየት ያለ ዲዛይን ያላቸው ሲሆን እነዚህም የኋላ መብራቶች ዲዛይናቸው ከVolkswagen ID6 X እና Cross ለትንሽ ልዩነት አላቸው። ወደ መኪናው ውስጥ ገጽታ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ የመኪና ሪቪው እንዲሁም በሂሳብ ስላለው የአዲስ እንዲሁም ያገለገሉ መኪኖች ላይ የተለያዩ መረጃዎችን ይዘን ስለምንቀርብ ከመኪና ጋር የተገናኙ መረጃዎችን መከታተል ፈልጉ ከሆነ ሰብስክራይብ ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንደርሶ የደውሉታን ይጫኑ። ወደ መኪናው ውስጥ ገጽታ ስንገባ የመኪናው ወንበሮች ማሞቅ የሚችሉ ኤሌክትሪካሊ አጀስተብል ወንበሮች የተገጠሙለት ሲሆን እነዚህንም ወንበሮች አጀስት ለማድረግ በተኑ ተጭናችሁ አጀስት ማድረግ ትችላላችሁ። የተሽከርካሪ ላይ የተገጠሙለት እነዚህ ወንበሮች የሌዘር ወንበሮች ሲሆኑ ወንበሮቹን ማሞቅ እንዲሁም ማቀዝቀዝ ይችላሉ። ከዚህ በተጨማሪም ሜሞሪ ሲት እዚህ መኪና ላይ ተገጥሞልታል። የተሽከርካሪ ላይ የተገጠመለት መሪ በሌዘር የተሸፈነ አጀስት ማድረግ የሚችል ማሞቅ የሚችል መሪ የተገጠመለት ሲሆን መሪ ላይ በዛ ያሉ በተኖች እናገኛለን። እነዚህም በተኖች የመኪናው ክሩዝ ኮንትሮል መቆጣጠሪያ፣ የቮይስ መቆጣጠሪያ እንዲሁም የመኪናው ድራይቨር ዲስፕሌይ ላይ የሚገኙትን ፊቸሮች በሙሉ ማስጠቀም የሚችሉ ናቸው። የተሽከርካሪ ላይ የተገጠመለት ማርሽ ከVolkswagen ID4 ጋር ከተገጠመው ጋር ተመሳሳይ ሲሆኑ ይህም ማርሹ ላይ ቢ የሚል ነገር አለ። ይህም ጥቅሙ መኪናውን እያሽከረከራችሁ በሪጀነሬቲቭ ብሬኪንግ አማካኝነት መኪናው መካኒካል ኢነርጂውን ወደ ኤሌክትሪካል በመቀየር መኪናው ራሱን በራሱ ቻርጅ እያደረገ መጓዝ የሚያስችለን ነው። ይህም የተለያዩ ጥቅሞች ያሉ ሲሆን የመጀመሪያው ጥቅሙ በአንድ ጊዜ ቻርጅ ረዘም ያለ ኪሎ ሜትር መጓዝ የሚያስችለን ሲሆን፣ ሁለተኛው ደግሞ የፍሬን ሸራ እድሜውን እንዲረዝም ያደርገዋል። መኪናው የተገጠመለት ኢንፎቴመንት ስክሪን ባለ 12 ኢንች ኢንፎቴመንት ስክሪን የተገጠመለት ሲሆን ይህም ስክሪን ላይ የተለያዩ ፊቸሮችን ማስጠቀም ይችላል። ከነዚህ መካከልም ናቪጌሽን፣ አንድሮይድ አውቶ፣ አፕል ካርፕሌይ፣ መኪናው የተገጠሙለትን የተለያዩ አደጋ የሚከላከሉ ፊቸሮች፣ ሄድ አፕ ዲስፕሌይ፣ ፓናሮሚክ ሰሩፍ መክፈቻ፣ የውስጥ መብራቶቹንም መቆጣጠሪያ ፊቸሮች የተገጠሙለት ሲሆን ከዚህ በተጨማሪ ደግሞ መኪናችን እስከ ምን ያህል ፐርሰንት ድረስ ቻርጅ ማድረግ እንዳለበት
እንድንቆጣጠር የሚያስችለን ፊቸርም ተቀምጧል። ይህም ጥቅሙ የኤሌስ መኪኖች ብዙዎቹ ቻርጅ ማድረግ ያለባቸው ከ20% ሳይወርድና ከ80% ሳይበልጥ ሲሆን ይህም ጥቅሙ የመኪናችን ባትሪ ያለ እድሜው እንዳይጎዳብን የሚከላከልልን ነው። የመኪናው የኤሲ ማሞቂያ እንዲሁም ማቀዝቀዣው ከኢንፎቴመንት ስክሪኑ ስር ባሉት መስመር አማካኝነት ጣታችን ያንሸራተትን ማሞቅ እንዲሁም ማቀዝቀዝ እንዲችል ማድረግ እንችላለን። ከኢንፎቴመንት ስክሪኑ ወረድ ስንል የተሽከርካሪ ላይ ስልካችንን ያለ ኬብል ቻርጅ ማድረግ የሚያስችለን ዋየርለስ ስልክ ቻርጅ ማድረጊያ የተገጠመለት ሲሆን ካፕሆልደርም ተገጥሞልታል። ከዚህ በተጨማሪም በዋየር ቻርጅ ማድረግ ከፈለጋችሁ ደግሞ USB C ፖርት እዚህ መኪና ላይ ተገጥሞልታል። ከዚህ በተጨማሪም ሰርፉን ለመክፈት እንዲሁም ለመዝጋት ከፈለጋችሁ ከላይ ጣታችሁን ያንሸራተታችሁ መክፈት እንዲሁም መዝጋት ይችላልላችሁ። ወደ መኪናው የኋላ ወንበሮች ስንል የመኪናው የኋላ ወንበሮች ሁለት ወይም ሶስት ሰው መጫን የሚችሉ ሲሆን ዋነኛነት ግን የተሰሩት ሁለት ሰው እንዲጭኑ በማሰብ ነው። እዚህ መኪና ላይ ለኋላ ተሳፋሪዎች ሁለት USB ቻርጀር እና ሁለት AC ቬንት የተገጠመለት ሲሆን ከዚህ በተጨማሪም የኋላ ወንበሮቹ ማሞቅ እንዲሁም ማቀዝቀዝ እንዲችሉ ተደርገው ነው የተሰሩት። ለኋላ ተሳፋሪዎቹ መጠጣቸውን የሚያስቀምጡበት ቦታ ካፕሆልደር እዚህ መኪና ላይ ተገጥሞልታል። እዚህ መኪና ላይ ከሁለት ወንበሮች በተጨማሪ ከኋላ ሁለት ሰው መጫን የሚችል ሲሆን እነዚህ ወንበሮች ለህፃናት ምቹ ሲሆን ለትልልቅ ሰው ግን ቦታቸው ጠባብ ስለሆነ ሌግሩም እንዲሁም ሄድሩም ትንሽ ያስቸግራቸዋል። ወደ መኪናው የኋላ እቃ መጫኛ ስንሄድ የመኪናው የኋላ እቃ መጫኛ ተለቅ ያሉ እቃዎችን መጫን የሚያስችለን ሰፋ ያለ ቦታ ያለው ሲሆን ከፈለጋችሁ ደግሞ ተጨማሪ ቦታ ለማግኘት የኋላ ወንበሮቹን በማውረድ ተጨማሪ ቦታ ማግኘት ይችላላችሁ። የመኪናው የኋላ እቃ መጫኛ ኤሌክትሪካሊ የሚከፈት ነው። Volkswagen ID6 አብዛኛው ነገሩን ኮፒ በማድረግ Audi Q5 e-tron በመባል ለገበያ ቀረበ ሲሆን እነዚህ መኪኖችም አንዳንድ ነገሮቻቸው ነው እንጂ የተቀየረው አብዛኛው ነገራቸው ራሱ Volkswagen ID6 ነው። እነዚህ መኪኖችም Volkswagen ID6 ከሚሸጥበት ዋጋ ከ2 እስከ 3 ሚሊዮን ብር የዋጋ ልዩነት አላቸው። Volkswagen ID6 የተሽከርካሪ ቻርጅ ለማድረግ በስሎ ቻርጀር እና በፋስት ቻርጀር ቻርጅ ማድረግ የሚቻል ሲሆን በስሎ ቻርጀር በ3 ኪሎዋት እና በ7 ኪሎዋት ቻርጅ ማድረግ ይቻላል። መኪናው የተገጠመለት ባትሪ 82 ኪሎዋት አወር ባትሪ የተገጠመለት ሲሆን ይህም መኪናው በአንድ ጊዜ ቻርጅ 600 ኪሎ ሜትር መጓዝ ይችላል ካምፓኒው ቢልም በከተማው ውስጥ ግን በስፋት እንደታየው ከ520 እስከ 540 ኪሎ ሜትር በአንድ ጊዜ ቻርጅ የመጓዝ አቅም አላቸው። ነገር ግን ከከተማው ውጪ በሃይዌይ መንገዶች ላይ በከፍተኛ ፍጥነት በመታሽከረክሩበት ጊዜ ኪሎ ሜትራቸው ከዚህም ሊያንስ ይችላል። መኪናው የተገጠመለት የሌት ሞተር ከ177 እስከ 225 የፈረስ ጉልበት የማመንጨት አቅም ያላቸው የተለያዩ ሞተሮች ተገጥመውለታል። የተሽከርካሪ ላይ የተገጠሙለት የተለያዩ ፊቸሮች እንደ ትሪም ሌቭሉ ልዩነት ያላቸው ሲሆን ለምሳሌ ያህል በከተማ ውስጥ በስፋት የሚታወቀው ክሮስ ሞዴሉን በምናይበት ጊዜ በከተማ ውስጥ ፒር ፒር ፕላስ እንዲሁም ፕሮ የሚባል ሞዴሎች አሏቸው። በዚህ ምክንያት ያላቸውን ፊቸር ከአንደኛው ከፍተኛ ልዩነት ሊኖራቸው ይችላል። እነዚህ መኪኖች ስታሽከረክሩ ጥንቃቄ ልታደርጉ የሚገባው ነገር መኪኖቹ ከፍተኛ የሆነ የፈረስ ጉልበት ስላላቸው በቀላሉ አደጋ ሊደርስ ይችላል። ስለዚህ በጥንቃቄ ማሽከርከር እነዚህ መኪኖች ላይ በጣም ወሳኝ ሲሆን ከዚህ በተጨማሪም ለመኪኖቹ ቻርጀር ቤታችሁ በመታስቀምጡበት ጊዜ ለመኪኖቹ የሚሆነው ኦሪጅናል ቻርጀር ማስቀመጥ ይኖርባቸዋል። ያለበዚያ ለጥገና ከፍተኛ ወጪ ሊያስወጣችሁ ይችላሉ። እነዚህ መኪኖችም በገበያ ውስጥ የተለያየ አማራጮች አሏቸው ሲሆን የወጣላቸውም የሚሸጫ ዋጋ እንደ መኪናው ልዩነት ቢኖረውም ከ5,500,000 ብር ጀምሮ በገበያ ውስጥ በስፋት ታገኛቸዋላችሁ። የተሽከርካሪ በገበያ ውስጥ ከሚወዳደሩት መኪኖች መካከል ቶዮታ ቢዜድ ፎሬክስ አንዱ ሲሆን ተሽከርካሪ ላይ በደንብ የተብራራ መረጃ ቀጣይ ቪዲዮ ላይ ታገኙታላችሁ።